ሰላም ሰላም ውድ የሁሉዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። የሚሰራቸው ስራዎች ሁሉ በአለም አቀፍ ደረጃ እውቅናና ዝናን ያገኙ ኒክ ወጃሲክ አንዱ ነው። በዚህም ዛሬ ለእናንተ ያስኩላችሁ ብዙ ስቃዮችንና ፈተናዎችን አልፎ ዝነኛ የሆነውን የአካል ጉዳተኛ ኒክ ወጃሲክን ሲሆን ከሰባ በላይ በሚሆኑ የዓለም ሀገራት ላይ አነቃቂ ንግግሮችን ስለማድረጉ፣ የብዙ ኪነ ጥበብ ስራዎች ባለቤት ስለመሆኑ፣ ስለ ትዳር ህይወቱ፣ ያሳለፋቸውን ውጣ ውረዶችና የሱን ታሪክ የምነግራችሁ ይሆናል። ውድ ተመልካቾቻችን ቪዲዮውን ላይክ እንዲሁም ለውዳጆች ሼር በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሳችሁ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ኒክ ወጃሲክ የአውስትራሊያዊ ተወላጅ ሲሆን እጅም እግርም የሌለው ግን ደግሞ ደራሲ አሰልጣኝ ታዱሊ በማለት ዶክተሮችንም እየተናገረችው። የ38 አመቱ ኒክ ገና እንደተወለደ በድብርት ያደገ ቢሆንም እድሜው ለትምህርት ሲደርስ ግን ካሉት ተማሪዎች ውስጥ ኃይለኛ ጉልበታም ነበር። የ10 አመት ልጅ እንደነበር ካለበት ችግር አንጻር ራሱን ለማጥፋት ሞክሯል። ይህም ደግሞ የአካል ጉዳተኛ በመሆኑ ምንም አይነት ስራ የሚሰራ ስራ አልመሰለው። ማግባትና ልጆች መውለድ አልችልም በማለት ነበር ይህንን ድርጊት ያሰበው። ከጥቂት ጊዜ አጥለት የእናትን ፍቅር ሳያያደገው ኒክ በውሃ ውስጥ ለሚኖሩት እንስሳት፣ በሰማይ ለሚበሩት አዋፍት እንኳን መንሳፈፊያና መቅዘፊያ የፈጠረላቸው፣ ለኔ ግን ለምን ይሆን ይያለ ሁሌ ይጠይቅም ነበር። ይህ ጥያቄው ደግሞ በ15 አመቱ ነበር የተመለሰለት። እድሜ ልክን እንደ ሰዎች መራመድና መስራት አልችልም በማለት እንስሳትና እጽዋት እንኳን ወደፊት ተስፋ አላቸው፣ እኔ እኮ ተስፋ የለኝም በማለት ሁሌ ያለቅስና ይከፋም ነበር። በተኛበት አልጋ ላይ ነበር ኒክ ሆይ ተነስና የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ያለውን መጽሐፍ ቅዱስ አንብብ የሚል ድምጽ የሰማው። ወዲያውኑ ነበር ማንበብ የጀመረው። አንበቡ ከጨረሰ በኋላ የእግዚአብሔር ክብር በኔ ላይ ሊገለጽ ነው የሚል ሐሳብ ነው የመጣለት። ይህንን ካነበበ በኋላ ተስፋ ያገኘው እየተጽናናው ህይወቱ መለወጥ እንደሚችልም ነው ያወቀው። የከፍተኛ ደረጃ በደንብ ለይቶ ያወቀበት ሲሆን የግል ህይወቱም ደግሞ እንዲያድግና እንዲበረታታም አድርጓል። የቴትራ አሚላ ሲንድሮም ከፍተኛ በሽታ የያዘው ኒክ altitude is attitude የሚል የስራተ ትምርትን በመፍጠር ተማሪዎችን በአካባቢያቸው ላይና በህይወታቸው ላይ አውንታዊ ለውጥ እንዲያመጡም አድርጓል። እጅና እግር የሌለው ኒክ በህይወቱ ብዙ ችግሮችን ያጋጠሙት ቢሆንም ግን የራሱን ሚዛን እንዲጠብቅ የሚያደርገው በግራ እግሩ ላይ ትንሽ እግር ያለው ሲሆን፣ ይህም ደግሞ የሚወዳቸውን ስራዎች ለመስራትም ጠቅሞታል። በብዛትም እንደ መዝናኛ የሚጠቀማቸውና ሁሌ የሚተገብራቸው ጨዋታዎችን እንይ። ኳስ ጨዋታ፣ መዋኘት፣ የቴኒስ ጨዋታ፣ ፓራሹት ዝላይ፣ የጎልፍ ጨዋታዎችን ያዘወትራል። ከሰባ በላይ የሚሆኑ የዓለም አቀፍ ሀገራት ላይ በሚሊዮን የሚቆጠሩ ሰዎች በተገኙበት የሚያነቃቁና የሚያስቁ ንግግሮችን በታዳሚዎች ፊት የሚናገር ዝነኛ ሰው ነው። አንዱና ዋነኛ የሆነው የሱ እቅድ የነበረው መንግስታዊ ያልሆነ ድርጅት መመስረት ነበር። እሱንም አሳክቶ ላይፍ ዊዛውት ሊምፕስ የሚባል ተቋም መስራችና ስራ አስኪያጅ ሆኖ ካሊፎርኒያ ውስጥ እያገለገለ ይገኛል። በአለም ላይ በተለያዩ ሀገሮች ላይ በመሄድ የክርስቶስን ወንጌልም ይሰብካል። አሁን ላይ በጥሩ ሁኔታ ደስታ የፈጠረለት ባለትዳርና የልጆች አባት መሆኑም ነው። ካና ሚያራ የምትባል ባለቤት ያለው ሲሆን የአራት ልጆች አባትም ሆኗል። በሞዴሊንግ ተሰራ የነበረችው ካና የነርሲንግ ተማሪ በነበረችበት ጊዜ ነበር አሜሪካ ዳላስ 2000 በመሆኑ ሰዎችን በቀላሉ መዋደድ 10 መጀመሪያ ላይ ላይፍ ዊዛውት ሊምፕስ የሚል መጽሐፍ ጽፏል። በዚሁ አመት በተመሳሳይ ማለት ነው ዘ ኢንክሬዲብል ፓወር ፌዝ ኢን አክሽን የሚል መጽሐፍም ጽፏል። በፈረንጆቹ አቆጣጠር በ2014 The Power of Unstoppable Faith የሚል መጽሐፍ ተጽፏል። በ2015 በፈረንጆቹ ማለት ነው
stand strong የሚል መጽሐፍቶችንም ጽፏል። እነዚህ መጽሐፍቶቹን ደግሞ በተለያዩ ቋንቋዎች የጻፋቸው ሲሆን ሰዎች የሱ መጽሐፍት ለማንበብ ካላቸው ፍላጎት የተነሳ ወደ 30 በሚሆኑ ቋንቋዎች ተተርጉመው በሚሊየን የሚቆጠሩ ኮፒዎችም ተዘጋጅተው ለአንባቢያን አደርሷል። ኒክ በብዛት በቴሌቪዥን ፕሮግራሞችና በመጽሔቶች ላይ ታሪኮቹን ስራዎቹን ለህዝብ ለማድረስም ይቀርባል። ሰዎችን ለማገልገልና ቀና የሆኑ ሐሳቦችን ለመናገር ወደ ዓለም አይልም። በተለያዩ ዓለም አቀፍ ተቋማትና ድርጅቶች ላይ ንግግር የሚያደርግ ሲሆን ወላጅ አልባ የሆኑ ህፃናት ማሳደጊያ ቦታዎች ላይ፣ እስር ቤቶች ላይ፣ ትምህርት ቤቶች ላይ፣ ስቴዲየም ሆስፒታሎችና ቤተክርስቲያኖች ላይ በመገኘት ነው ሰዎችን ሀዘናቸውንና ጭንቀታቸው እንዲቀልላቸው የተለያዩ አንቃቂ ንግግሮችን የሚናገረው። ከዚህ በተጨማሪም ደግሞ በአሜሪካ በትላልቅ ኩባንያዎች ላይ ወጭና ገቢ የማማከር ስራዎችንም ይሰራል። ሰዎች በህይወታቸው ተስፋ የማጣትና ተስፋ የመቁረጥ ሐሳብ እንዳይኖራቸው ነው በሄደበት ሁሉ የሚያስቁና የሚያነጋቁ ንግግሮችን የሚናገረው። ኒክ በዚህና በሌሎቹ ስራዎች ደና ገቢ ያለው ሲሆን በአኗኗሩም ደግሞ ከደና ሰዎች የበለጠ እንጂ ያነሰም አይደለም። አሁን ላይ ራሱን እንደ አካል ጉዳተኛ የማያይ ምንም አይነት ስራዎችን የመስራት አቅም ያለው ነው። ህይወቱ በደስታ የተሞላና የአካል ጉዳተኛ በመሆኑ የማይጨነቅ ከዛ የበለጠ እየኖረ የሚገኝ ሲሆን ቤታቸው በደስታ የተሞላበት ነው። ዛሬም በአለማችን ላይ የሚያስደንቀውና ዝነኛ ኒክ አንዱ ነው። ውድ የተከበራችሁ የሁሉዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለውዳጆ ሼር በማድረግ ያጋሩ። እናመሰግናለን።